እንዲያው ሱሶኖ ታይኔን ግርም ይለኛል እኔን እንዲያው ሱሶኖ ታይኔን ጭነቅ ይለኛል እኔን ጎበዙ ይሮጣል ለዝና ላገሩ ነጋዴ ይሰራል ለእድገት ለብሩ አራሹም ይደክማል ለሰብል ለዘሩ ሌላው ይሯሯጣል ለደግ ለጥሩ የኔ ግን ሌላ ነው ወዲህ ነው ሚስጥሩ ያይኔ ቁም ነገሩ ዳል የጥሩ ጥሩ አሃይ አሃ ራሴን ታዝቤ ራሴን ቦክሰው ካንድ ካፌ ገባው ለመስራት እንደሰው ሳስተናግዱዬ እያልኩታች ላይ ድንገት አይኔ ቀረ ካንዲት ኮበሌ ላይ ዘራፍ ብላይን ብታልፍ በሽንጥ በዳሌ ጎበዝ ብሎ በደገ ልማደኛ መሌ ተስተናጋጆች ላይ ወደ ጎን ወድቄ ባናታቸው ላኩት ትሪውን ለቅቄ የደፋውበት ሰው በቦክስ ተማታ ደሞ ደገመችኝ አንዷም ኬክ አንስታ ባለቤቱ መጥቶ በጣም ደነፋና ውጭ አውጥተው ጣሉኝ እንዳሮጌ ቁና አቤት ይህ አመሌ ስንቱን ያስመኘኛል ይችንም ይለኛል ያችንም ያምረኛል ካላየው ያመኛል ማየት አመሎኑ አይኔ ያስጨንቆኛል አይኮበሌ ክፋመሌ አይኮበሌ ክፋመሌ አይኮበሌ ክፋመሌ አይኮበሌ ክፋመሌ እንዲያው ሱሶኖ ታይኔን ግርም ይለኛል እኔን እንዲያው ሱሶኖ ታይኔን ጭነቅ ይለኛል እኔን አይ ወድ ይገርማል ጎበዙ ይሮጣል ለዝና ላገሩ ነጋዴ ይሰራል ለእድገት ለብሩ አራሹ ይደክማል ለሰብል ለዘሩ ሌላው ይሯሯጣል ለደግ ለጥሩ የኔ ግን ሌላ ነው ወዲህ ነው ሚስጥሩ ያይኔ ቁም ነገሩ ዳሌ ነው ቀመሩ ወይ አሁን በቀደም ለት ሰው ልቀበል ወልየ በሩቅ አየሁና ኮበሌና ዳሌ መቀበሉ ቀርቶ ተነሳና መሌ ሲያት ስከተላት ተገኘው ጉለሌ አቤት መጥፎ ልክፍት ወይ ክፉ ለማድ አሃይ እንኳን ከሰውና ያጣላል ከግንድ ተፈነከትኩና ሐኪም ቤት ገብቼ
አይኔ ዳሌ ላይ ነው መታከሚያን ትቼ አይ ተዳር ያስኩኝና ገብቼ መሐላ አንገቷን አቀፈ አይኔ ወደ ሌላ አላፊ አግዳሚውን ዳሌ ያማተረ ይተውትም አይተው አመል ሆኖ ቀረ ትቻው ለላቀቀው ብዙ ደክም ያለው ጠበልም ሄጃለው ኪኒንም ውጫለው የሚሻል መሸሻ ተረቱም እንዲያ ነው በስተመጨረሻ ሰውና አመሉ እንደ ተዳበሉ ሳይታወቁን አብሮ ይኖራሉ እኔና አመሌ ተዋወቅንና አጣልቶም ያስቀር አፋክምና የሚሻለው ዘዴ አጭሩ ነገር ዳሌ ለከተማ እኔንም ለዱር አይኮበሌ ክፉ አመሌ አይኮበሌ ክፉ አመሌ አይኮበሌ ክፉ አመሌ አቤት ዳሌ ክፉ አመሌ አይኮበሌ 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 ክፉ አመሌ አይኮበሌ